የተወደዳቸው ካቶሊካውያን እንደምንሰንብታችኋል በዚህ በጾሙ ወቅት ለተከታታይ ስድስት ሳምንታት ሳዘጋጀው የነበረው ፕሮግራም የመጨረሻ ክፍል ይዤላቸው ቀርብ ያለውኝ በዚህ ፕሮግራም በጠቅላላው በዓለም አቀፍ ደረጃ የካቶሊክ ቤተክርስቲያን ውስጥ ያሉ ስርዓት የሚከተሉ የተለያዩ ቤተክርስቲያኖች በምን አይነት መልኩ ይህንን የአብይ ጾም ያሳልፉታል የሚል ፕሮግራም ይዤላቸው ነበረ የቀረብኩት የመጨረሻው ክፍል እኛ የኢትዮጵያ ያለን ካቶሊካውያን ያለንበት የእስክንድሪያ ስርዓት አምልኮ እንመለከታለን የእስክንድሪያ ስርዓት አምልኮ በምትከተለው የካቶሊክ ቤተክርስቲያን በውስጧ ከሮም መንበር ጋር ህብረት ያላቸው አንድ በፓትሪያርክ እና ሁለት በሜትሮፖሊቲያን ሊቀጳጳሳት የሚመሩ ሶስት አብያተ ክርስቲያናት ይዛለችች የእስክንድሪያ ስርዓት አምልኮ የምትከተለው የካቶሊክ ቤተክርስቲያን እነዚህም የኮፕቲክ ካቶሊክ ቤተክርስቲያን ኢትዮጵያ ካቶሊክ ቤተክርስቲያን እና ሶስተኛው ደግሞ የኤርትራ ካቶሊክ ቤተ ክርስቲያን ናቸው እነዚህ ሶስቱ የካቶሊክ ቤተ ክርስቲያናት በእስክንድሪያው ስርዓት አምልኮ በምትከተለው ካቶሊክ ቤተ ስር ይገኛሉ ማለት ነው እንግዲህ በዚህ በዛሬው ፕሮግራሜ ትኩረት አድርጌ ትኩረት ሰጥቼ የምመለከተው የኢትዮጵያ ካቶሊክ ቤተ የአብይ ጾም ባህልን ይሆናል ማለት ነው ለኢትዮጵያ ካቶሊክ ቤተ ክርስቲያን የአብይ ጾም ዕለት ተዕለት በሩጫ ከተሞላው አልባ ህይወታችን ጥቂት ጊዜን ወስደን እኛ ራሳችንን በዙሪያችን ካሉት ጋርና ከእግዚአብሔር ጋር ያለንን ግንኙነት የምንመረምርበት የጸጋ ወቅት ነው ከዚህም የተነሳ ቅዱስ ቤተ በዚህ የጸጋ ወቅት ምእመናን ራሳቸውን እየመረመሩ ንስሐ በመግባት ከኃጢአታቸው እንዲመለሱ ታስተምራለች ይህም ወቅት ካቶሊክ ቤተክርስቲያን ከበፊት በተለየ ሁኔታ በግልም ይሁን በጋራ በጾም በጸሎትና በምጽዋት በማካፈል የሚተጉበት ጊዜ ነው ካቶሊካውያን ማለት ነው አብይ ጾም በኢትዮጵያ ካቶሊክ ቤተክርስቲያን ልክ እንደ ሌሎቹ ምስራቃውያን እህት ካቶሊክ ቤተክርስቲያናት ሁሉ ከአ0 ቀናት ይበልጣል ሲቆጠር ይህም የሆነበት ምክንያት ቅዳሜና እሁድ ከእህል ውሃ የማይጾምባቸው ቀናት ቢሆንም ከሌሎች ቀናት ጋር አብረው ስለሚቆጠሩ ነው ማለት ነው ጾሙ በይፋ ከሚጀመርበት ቀን አንስቶ እስከ በአለ ሆሳዕና ድረስ ስምንት ሰንበቶች ይገኛሉ በኢትዮጵያ እንግዲህ በኢትዮጵያ ስርዓት አምልኮ አስቀድመን በላቲን ስርዓት እንደተመለከት ነው በበፊት ፕሮግራሞቻችን የአመድ ረቡ የሚባል የተለየ የጾም መክፈቻ ቀን የለም በኢትዮጵያ ካቶሊክ ቤተክርስቲያን ላይ እንዲሁም ደግሞ የአመድ የመቀባት ባህልም የላት ጾሙ በይፋ የሚጀመረው ከቅበላ ማግስት ነው እኛ ቅበላ ብለን ጾማችንን የምንጀምርበት ቀን በፊት ያለው ውድ ቅበላ ብለን የቅበላ ምለት ምእመናን የምረት የይቅርታ የብዙ ጸጋና በረከት ቅዱስ ወቅት የሆነውን የአብይ ጾም ለመቀበል በነፍስና በስጋ በቂ ዝግጅት የሚያደርጉበት ወቅት ነው ይህ የቅበላ ጊዜ ይህም ዝግጅት በሚያደርጉበት ወቅት እግዚአብሔር ከሰጣቸው በረከት ከባልንጀሮቻቸው ጋር አብረው የመካፈል ባህል አላቸው የሚቀጥሉት የጾም ጊዜያት ወይም እነዚህ 55 ቀናት ከማንኛውም አይነት ከስጋም ሆነ ከስጋ ተዋጽኦም ሆነ ከወተ ተዋጽኦ እንዲሁም ከእንቁላል ተዋጽኦ ሁሉ ስለሚታቀቡ ስለሚርቁ በዚህ ቀን ለመጨረሻ ጊዜ እነዚህን ምግቦች በመመገብ ከቤታቸው ያጸዳሉ ማለት ነው በዚህ በኢትዮጵያ የሚገኙ ካቶሊካውያን እንግዲህ ጾም ጾም በኢትዮጵያ ላለችው ካቶሊክ ቤተ ክርስቲያን እንዴት ነው የሚታየው የአሌክዛንድሪያ ስርዓት አምልኮ የምትከተለው የኢትዮጵያ ካቶሊክ ቤተ ክርስቲያን ስለ ጾም ያላት አስተምህሮ እግዚአብሔር አምላክ በትንቢተ ኢሳያስ 58 በገለጠው መሰረት የጭቆናን ሰንሰለትና ፍትህ መጓደልን ቀንበር የምናስወግድበት የተጨነቁትን ነፃ የምናወጣበት ካለን ምግብ ለተራቡት የምናካፍልበት መጠለያ የሌላቸው ድዎች በቤታችን የምንቀበልበት የተራቆቱትን የምናለብስበት የእኛን እርዳታ ለሚፈልጉ ሰዎች ሁሉ የምንረዳበት ወቅት ነው በማለት ታስተምራለች ቺ ቤተክርስቲያን የኢትዮጵያ ካቶሊክ ቤተክርስቲያን ምስጥረ ሜሮንን የተቀበሉ ምእመናን ሁሉ ጾሙን የሚከለክል ከባድ የጤና እክል ከሌለባቸው በቀር በዚህ ጾም ወቅት ከእንስሳት ተዋጾ እንዲሁም ከወተት ተዋጾ እንዲሁም ከእንቁላል እንዲጾሙ ታስተምራለች ች ክርስቲያን በእርግጥ በኢትዮጵያ ያለውን ነባራዊ ሁኔታ ስንመለከት በዚህ የጾም ወቅት ከእህልና ከውሃ እስከ እኩለ ቀን ድረስ የሚጾሙ ብዙ ምዕመናን ቢኖሩም በሁሉም ቁምስናዎች ማለት ይቻላል መስዋዕተ ቅዳሴ የሚቀደሰው ጠዋት ከመሆኑ የተነሳ ብዙ ካቶሊካውያን በጾም ወቅት ከሚከለከሉ ምግቦችእና መጠጦች እንጂ ከእህል ውሃ የመጾሙ ነገር ብዙም አይታይም እንግዲህ በዚች ቤተክርስቲያን በጾም ወቅት የኢትዮጵያ ካቶሊክ ቤተክርስቲያን ምእመናን በየዕለቱ ማለዳ መስዋተ ቅዳሴን እንዲሳተፉ ሚስጥረ ንስሐን እንዲያዘወትሩና ተገቢ መንፈሳዊ ዝግጅትም አድርገው ሚስጥረ ቁርባንን እንዲሳተፉ ታስተምራለች ይህ ቅዱስ ጊዜ ለቤተሰባችን በቂ ሰዓት በመስጠት የሚኖረንን የእርስ በእርስ ግንኙነት የምናጠናክርበትም ጊዜ በአብረንም የምንጸልይበት የእግዚአብሔርን ቃል የምናነብበት እና በህብረት ወደ ቤተክርስቲያን የምንሄድበት ወቅት ነው በኢትዮጵያ ማለት በተለይ በዚህ ወቅት የካቶሊክ ቤተክርስቲያን መለያ የሆነው የመስቀል መንገድ ጸሎት ዘወትር ረቡና አርብ በየቁምስናው ብዙ ምዕመናን በተሰበሰቡበት ይደረጋል ይጸለያል ይህም ጸሎት አንድ ቦታ ተቆሞ ወይም ደግሞ ተንበርክኮ የሚጸለይ ጸሎት አይነት ስላልሆነ መንበር መውደቅና መነሳት የሚጠይቅ በእንቅስቃሴ የተሞላ ጸሎት አይነት እንደመሆኑ መጠን ይህ ሁላችንም የኑሮ ውጣ ወረዳችንን ከእሱ ጋር እያስተያየን በመመልከት እንድንጽናና እና መከራችንንም ሁሉ በእግዚአብሔር አብ እግሮች ስር እንድናኖር ያስችለናል ይህ የጸሎቱ የመስቀል መንገድ ላይ የምናደርገው የመውደቅ የመነሳቱ የጸሎት ስነስርዓት ማለት ነው ምጽዋት ሌላው ምጽዋት ነው እንግዲህ ጾም ለጸሎት ጸሎት ደግሞ ለምጽዋት ልክ እንደ ነዳጅ ናቸው ወይም አንዱ ለአንዱ ደጋፊ ናቸው ብላ ታስተምራለች እነዚህ ሶስቱ ነገሮች ወይም ሶስቱ መንፈሳዊ ክንዋኔዎች ከቶ የማይለያዩ ታላቅ መንፈሳዊ መሳሪያዎች ናቸው ብላም ታስተምራለች ጌታችን ኢየሱስ ክርስቶስ በበረሃ በዲያብሎስ በተፈተነባቸው ሶስቱ ፈተናዎች ድል የነሳውም ወይም ደግሞ ያንን ሴጣን ያሸነፈው በእነዚህ ሶስቱ መንፈሳዊ መሳሪያዎች ነውና ከዚህ ከዚህም የተነሳ የኢትዮጵያ ካቶሊክ ቤተክርስቲያን በዚህ ቅዱስ የጾም ወቅት ምእመናን ከጾምና ጸሎት በተጨማሪም ለተቸገሩ ሰዎች ካላቸው ነገር እግዚአብሔር ከሰጣቸው ነገር እንዲያካፍሉ ታሳስባለች ስለዚህ ብዙ ካቶሊካውያን በአብይ ጾም ወቅት ገንዘብ በማጠራቀም ለድሆች ምጽዋት ይሰጣሉ ይህም ይህንንም ተግባር በግል ወይም ደግሞ በህብረት ወይም በቁብስና ደረጃ ሊያከናውኑት ይችላሉ ማለት ነው እንግዲህ በኢትዮጵያ ስርዓት አምልኮ በአብይ ጾም ውስጥ የሚገኙ ስምንት እሁዶች በእለቱ ከሚነበበው ወንጌል መሰረት አድርገው የተለያየ ስያሜ ይሰጣቸዋል የመጀመሪያው እሁድ ዘወረደ ተብሎ ይጠራል ኢየሱስ ክርስቶስ ከሰማይ ከአብ ዘንድ ወደ ምድር ወደ ሰዎች ዘንድ እንደወረደ ከሰማይ ሰማያት መውረዱን የሚዘከርበት ሰንበት ነው የመጀመሪያው ሰንበት ወይም ደግሞ ዘወረደ የሚንለው ሰንበት ሁለተኛው ሰንበት ዘቅድስት ተብሎ ይጠራል እንዴት መጾም እንደሚገባን ከጌታ መመሪያ የምንቀበልበት ሰንበት ነው ቅድስት ብለን የምንጠራው ሰንበት ሶስተኛ ሁድ ዘምኩራብ ተብሎ ይጠራል ቤቴን ቤቴ የጸሎት ቤት ይባላል እናንተ ግን የሊቦች ዋሻ አደረጋችሁት ብሎ በምኩራብ ይሸጡ ይለውጡ የነበሩትን ሰዎች መገሰጹን የምናስታውስበት በዛ ሀሳብ ላይ የምናስተነትንበት ሰንበት ነው አራተኛው ሰንበት ወይም አራተኛው እሁድ ዘመጻጉ ተብሎ ይጠራል ሁድ ዘመጻጉ የሚባለው ሁድ ስለ ምንት ዓመታት የአልጋ ቁራኛ የነበረው ድውይ የፈወሰበትን ወይም ያን ህመምተኛ የፈወሰበትን ሰንበት የምናስታውስበት ሁድ ነው ዘመፃዕጉ አምስተኛ ሁድ ዘደብረ ዘይት ተብሎ ይጠራል ጌታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሆኖ ስለ ዓለም ፍጻሜና ስለ ዳግም ማስተማሩ የምናስታውስበት ሰንበት ነው ይህ ሰንበት ይህም ሰንበት እኩለ ጾም የሚሆንበት ጊዜ እንደመሆኑ በአብዛኛው ካቶሊክ ቤተክርስቲያኖች የግማሽ ቀን ሱባኤ በማድረግ ምእመናን እስከዛ ቀን ያለውን ከጌታ ጋር ያላቸውን መንፈሳዊ ጉዞ ቆም ብለው የሚቃኙበት ጊዜ ነው ይህንን እንዲያደርጉ የሚጋበዙበት እሁድ ነው ስድስተኛ እሁድ ገብርሄር ተብሎ ይጠራል ገብርሄር ታማኝ አገልጋይ እንደማለት ነው በዚህ ሰንበት ጌታው በጥቂት ለታመነው አገልጋይ የሰጠውን ዘለዓለማዊ ተድላ ወይም ደስታ ላይ የምናስተነትንበት እሁድ ነው ገብርሄር ማለት ሰባተኛው እሁድ ኒቆዲሞስ ነው ኒቆዲሞስ በዚህ ሰንበት ጌታችን ኢየሱስ ክርስቶስ ኒቆዲሞስ ለሚባል አይሁዳዊ የህግ መምህር ያስተማረው ትምህርት ላይ እናስተነትናለን ወይም ደግሞ እናሰላስላለን ስምንተኛው አሁድ በአለ ሆሳዕና ነው ይህም ሰንበት ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም በታላቅ ክብር በታላቅ ገድል የገባበትን ቀን የምናስታውስበት ሰንበት ነው እና እነዚህ ሰንበቶች በተለያየ ስያሜ ተሰጥቷቸው ከሚነበቡ ወንጌሎች ጋር አያይዞ ስያሜ ይሰጣቸዋል በኢትዮጵያ ካቶሊክ ቤተክርስቲያን እንግዲህ አሁን የምንመለከተው ከጾሙ ጊዜያት መሀል ሆሳአና ነው ሆሳአና ስምንተኛው የአብይ ጾም ሳምንት ሲሆን የሆሳአና ሁድ ብለን የምንጠራ ውድ ነው ይህ ውድ በዚህ ሰንበት የላቲን ይሁን የኢትዮጵያ ስርዓት የሚከተሉ ካቶሊክ ቤተ ክርስቲያኖች ጌታችን ወዳጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በታላቅ ክብር መግባቱን በድምቀት ያከብራሉ በዚህ እለት በላቲንም በኢትዮጵያም ስርዓት ስላችሁ በኢትዮጵያ ውስጥ የሚገኙ የላቲን ስርዓት የሚከተሉትንም ቤተ ጨምሮ ማለት ነው በዚህ በአል ልክ በጌታ ዘመን አይሁድ በእጃቸው የዘንባባ ዝንጣፊ ይዘው በታላቅ ድምፅ ሆሳና ሆሳና በአርያም ለዳዊት ልጅ በእግዚአብሔር ስም የመጣ የተባረከ ነው በማለት እየዘመሩ እንደተቀበሉት ሁሉ በየአመቱ ሆሳና ሲያከብሩ በእጃቸው የዘንባባ ዝንጣፌን መያዛቸው እሱ ማንም የማይበግረው ድል አድራጊ እንደሆነ ዛሬ ላይ ቆመው ነገ በትንሣኤው ሞትን ድል እንደሚያደርግ በሚናገር የትንቢት መንፈስ ነው ስለ ሲሉ በሰማዕትነት የሞቱ ሰማዕታትን ስዕል ስንመለከት በየቤተ ክርስቲያኑ ስለ ጌታ ስም ስለመሞታቸው ከጌታ ዘንድ ዘለዓለማዊ ህይወትን በመሸለም ሞትን ድል እንዳደረጉ በሚያሳይ መልኩ በእጃቸው የዘንባባ ዝንጣፊን ይዘው ይሳላሉ ብዙ ቅዱሳን ስዕሎች ማለት ነው በዚህ ቀን የሚከናወነው ውደትም የሚደመደበው በዚህ በወሳና እለት ማለት ነው ቤተ መቅደስ ውስጥ ያለ ካህንና ከቤተ መቅደስ ውጭ ያለ ዲያቆን በሚያደርጉት ወደ ቤተ መቅደስ ለመግባት የንጉስ በር በማስከፈት ልዩ ጸሎትና ልዩ ስርዓት በማድረግ ነው በዚህ ቀን የሚደረጉ ጸሎቶች ሁሉ የሚጠናቀቁት ማለት ቀጥሎ የሚመጣው ሳምንት ከዚህ ከወሳአና ጊዜ በኋላ ሰሞነ ህማማት ነው ሰሞነ ህማማት ከወሳና ምሽት ጀምሮ እስከ ትንሣኤ ዋዜማ ድረስ የሚገኙ ቀናት በኢትዮጵያ ስርዓት አምልኮ በግዕዝ ሰሙነ ህማማት ወይም ደግሞ የህማማት ሳምንት በመባል ይጠራሉ በዚህ ሳምንት የኢትዮጵያ ስርዓት በምትከተለው ቅዱስ ካቶሊክ ቤተክርስቲያን ከጸሎተ ሐሙስና ቀዳም ስዑር ውጪ በሚገኙ ቀናት መስዋዕተ ቅዳሴ አይቀደስባቸው እነዚህ የህመማት ቀናት ከመቼውም በተለየ ሁኔታ ከቅዱስ ቁርባን ተለይተን ከሁለቱ ቀናት ውጭ ልባችንን ሰብረን ንስሐ የምንገባበት በመንፈሳዊ ህይወት የሚያበረቱ ብዙ ጸጋና በረከቶችን የምንቀበልበት ልዩ ሳምንት ነው በዚህ ሳምንት አስቀድሞ እንደተመለከት ናቸው ሌሎች እህት አብያተ ክርስቲያናቶች ሁሉ የኢትዮጵያም ስርዓት አምልኮ የምትከተለው ካቶሊክ ቤተክርስቲያን ዘንድ ሐሙስ አርብና ቅዳሜ መንፈሳዊነታችንም ስርዓተ አምልኮችን ፍጽምና ላይ የሚደርስበት ሶስቱ ቅዱሳን ቀናት ብለን እንጠራቸዋለን እንግዲህ ጸሎተ ሐሙስ በኢትዮጵያ ካቶሊክ ቤተክርስቲያን ትልቅ ቦታ የሚሰጠው እለት ነው በዚህ ለት ጌታችን መድኃኒታችን ኢየሱስ ክርስቶስ በትህትና የሐዋርያቱን እግር ዝቅ ብሎ አጥቦ ሚስጥረ ክህነትና ሚስጥረ ቁርባንን መስርቷል በዚህ ይለት የኢትዮጵያ ስርዓት አምልኮ በምትከተለው የኢትዮጵያ ካቶሊክ ቤተ ክርስቲያን እነዚህ ሁለቱ ታላላቅ ሚስጥራት በተጨማሪ በዚህ በዓል ቆሞሳት በየሀገረ ስብከታቸው ባሉ ካቴድራሎች ተሰብስበው በጳጳሱ የሚከናወነው የቅዱስ ዘይቶች ቡራኬ ጸሎት ላይ ይሳተፋሉ ማታ የእግር አጠባ ስነስርዓት በየቁምስናቸው ስናቸው ጋር ማክበር ይችሉ ዘንድ ይህ የቅዱስ ዘይቶች የመባረኩ ስነስርዓት ጠዋት ይከናወናል በየሀገረ ስብከቱ ባሉ ካቴድራሎች ማለት ነው ማታ ቆሞሶች ከሌሎች ካህናት ጋር በየቁም ስናቸው ተሰብስበው ቅዳሴን ይቀድሱና ከወንጌል በኋላ ከአባቸውን አውልቀው በወገባቸው ላይ ፎጣን ታጥቀው ልክ ጌታችን እንዳደረገው በሐዋርያት ተምሳሌት የተዘጋጁ የ12 ሰዎችን እግር ያጥባሉ የእግር አጠባውን በሚያከናውኑበት ጊዜ በህብረት በግዕዝ ሐዋርያት ይሁ ከበበ እግረ አዳ ይሁ እያሉ የጌታችንን ፍጹም ትህትና የሚያሳይ መዝሙር በአንድ ላይ ይዘምራሉ መርሃ ግብሩን ሲያጠናቅቁ ስርዓተ ተቀዳሴው ይቀጥላል ማለት ነው መስዋዕተ ቅዳሴውም ሲፈጸም በማግስቱ ለሚደረገው የአርብ ስቅለት ዝግጅት በቤተ ክርስቲያን ውስጥ ያለው የሚገኘው ቅዱስ ቁርባን ከትልቁ ቤተ ክርስቲያን አውጥተው በትንንሽ ቤተ ጸሎቶች ውስጥ በሚገኝ ተበርናክል ያስቀምጡታል ወይም ደግሞ እነዚህ ወደ ትንንሽ ጸሎት ቤቶች ያዘዋውሩና ተበርናክሉን ክፍት ይተውታል በተጨማሪም በቤተ መቅደስ ውስጥ የሚገኙ እንደ ቅዱስ መስቀል ቅዱሳን ስዕላት እንዲሁም የመስቀል መንገድ ስዕሎች በቤተ ክርስቲያን ዙሪያ የሚደረጉ የመስቀል መንገድ ስዕሎች ንዋ ቅዱሳት ሁሉ ከቤተ መቅደስ አውጥተው በአንድ ክፍል ውስጥ በክብር ይቀመጣሉ ይህም ማድረግ ወይም ደግሞ ማንቀሳቀስ ማይቻሉትን ደግሞ ባሉበት ቦታ ጨርቅ ይሸፈናሉ ማለት ነው በቅዱስ ቤተ ክርስቲያን ከሚከናወኑ መንፈሳውያን ምርሃ ግብሮችን በተጨማሪ እስራኤላውያን ከግብፅ ባርነት ነፃ ሲወጡ በችኮላ መጓዛቸውን የሚያስታውስ ጉልባን ብለን የምንጠራው ከባቄላ ክክና ከስንዴ የሚዘጋጅ ንፍሮ ቀቅለን እንመገባለን በዚህ በኢትዮጵያ ታዲያ በጸሎተ ሐሙስ ጉልባን ሲዘጋጅ በአርብ ስቅለት ጌታችን መድኃኒታችን ኢየሱስ ክርስቶስ የሚቀበለው ታላቅ የመከራ ወቅት ጽኑ የውሃ ጥም እንደነበረበት እንደጠማው ለማስታወስ ሲሉ ጨው በዛ አድርገው ይጨምራሉ በዚህ ይህንን ጉልባን የሚያዘጋጁ ሰዎች ይህም ማለት በአርብ ስቅለት በሚያደርጉት የጾምና የጸሎጥ ወቅት ጨው ውሃ ጥም ስለሚፈጥር በምእመናኑ ላይ ጌታችን ያሳለፈውን የውሃ ጥም እንዲካፈሉ ያደርጋቸዋል ያንን ስሜት እንዲጋሩ ያደርጋቸዋል ከአርብ ስቅለት በኋላ የሚመጣው ቀን በዚህ በጾሙ ወቅት የቄጠማ ቅዳሜ ወይም ደግሞ ቅዳም ስዑር ብለን የምንጠራው ቀን ነው ይህ ቅዳሜ እንግዲህ ሁለት ስያሜ አለው አንደኛው የቄጠማ ቅዳሜ ሌላኛው ደግሞ ቀዳም ስዑር ተብሎ ነው የሚጠራው የቄጠማ ቅዳሜ የተባለበት ምክንያት በዚህ ቀን ቅዳሴ ተቀድሶ ለምእመናን ቄጠማ ስለሚታደል ነው ከዚህ ቀን ቀደም ብሎ ባለው በአርብ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ ሁሉ ሲል በተቀበለው ስቃይና መከራ እጅግ አዝነን እንባችንን አፍስሰን ወደ የቤታችን ሄደን ነበር እና ታዲያ በንጋታው ደግሞ ቅዳሜ በዚህ ዕለት ጠዋት በማለዳ ወደ ቅድስ ቤተ ክርስቲያን ስንመጣ የአርቡ ሀዘንና ጭጋግ ተገፎ ሙሉ ለሙሉ ብርሃን ባይፈነጥቅም ጌታችን መድኃኒታችን ሱስ ክርስቶስ ከሞት ተነስቶ ሙሉ ለሙሉ ብርሃን እንደሚፈነጥቅ የተስፋ ጭላንጭል የሚታይበት ቀን ቅዳሜ በተለየ ሁኔታ ደግሞ በዚህ ቀን ናፍቆን የነበረው የመስዋዕተ ቅዳሴን የምናገኝበት ተቀድሶ ደግሞ ቅዱስ ቁርባን ተቀብለን የተስፋ ምልክት የሆነው የተባረከውን ቄጠማ ከካህን እጅ ተቀብለን እጅግ በደስታ የምንሞላበት ደስ የምንሰኝበት ቀን ነው ቅዳም ስሁር ወይም ደግሞ የቄጠማ ቅዳሜ ማለት ነው የቄጠማው አመጣት ከኖህ ታሪክ ጋር የተያያዘ ነው ምድር በጥፋት ውሃ በመጠፋችበት ወቅት ኖህ የላካት እርግብ የውሃውን መጉደል ያበሰረችው በመንቁራ ቄጠማን ይዛ ወደ መርከቡ በመመለስ ነበር ይህም ምሳሌ ተደርጎ ካህናት በዚህ ቀን ጸሎት አድርገው ቄጠማ ባርከው ለምእመናን ሲሰጡ አለምን ሸፍኗት የነበረው ኃጢአት በጌታችን ሞት ድል መደረጉን ያበስራሉ አይሁድ ጌታችንን እያሰቃዩ ሲሰቅሉት የእሾህ አክሊል ጭንቅላቱ ላይ ያሰሩበት ያንን ድርጊት በማስታወስ ምእመናንም ቄጠማውን በራሳቸው ላይ እስከ ትንሣኤ ሌሊት ድረስ ያስሩታል እንግዲህ ይህች ቀን ቅዳም ስዑር የተባለችበት ሌላኛው ምክንያት ደግሞ እስካሁን ድረስ ቅዳሜና ሁድ ከምግብ እና ከውሃ ሳንጾም ቆይተን የማይጾምባት ቀን ሆና ቅዳሜ በዚህች ቅዳሜ ግን ተሽራ እህል ወይም ውሃ ስለሚጾምባት ይህች ቀን ቅዳም ስዑር ወይንም ደግሞ የተሻረች ቅዳሜ ተብላ ትጠራለች ማለት እንግዲህ በኢትዮጵያ ካቶሊክ ቤተክርስቲያን እንዲሁም ደግሞ በአሌክዛንድሪያው ስር ከሚገኙት ሶስቱ የኢትዮጵያ ካቶሊክ ቤተክርስቲያን እስከ ቀዳም ስዑር ወይንም ደግሞ እስከ ቄጠማ ቅዳሜ ድረስ ያለው የጾሙ ጊዜ በዚህ መልኩ ነው የሚያልፈውና በዚህ በተከሳሳይ ስድስት ሳምንታት በተለያየ የዓለም ክፍል የሚገኙ የተለያዩ ስርዓቶችን የሚከተሉ ካቶሊክ ቤተክርስቲያናቶች በምን አይነት መልኩ ይህንን ጾም ያሳልፉታል የሚለውን አስቃኞቻችሁ ነበረ በትንሹ የተወሰነ መረጃዎችን እንዳገኛችሁበት ተስፋ አድርጋለኝ ስድስቱንም ፕሮግራሞች ስለተከታተላችሁ ይህንን ፕሮግራም ስለታደማችሁ እጅግ አድርጌ ያመሰግናለኝ መልካም ፋሲካም እንዲሆንላችሁ መኛለው መልካም ጊዜ ይሆንላችሁ